ኦቴሎን ለመሆን ጭልጥ ብላ ጣፋጭ እንቅልፍ ውስጥ ተዋኛለች። ከመይሰለች የፍቅር ጨዋታ በኋላ ድክም ብሏታል። ከሞት መለስ ታንቀላፋለች። አላወቀች የተጠነሰሰላትን የተደገሰላትን አላወቀች። አቤቱ በቷ በእንቅልፍ ልቧ እንዴት ታምራለች! እግጽቷ ላይ የሚያስደነግጥ ንጽህና ሰፍኗል። የህፃን ልጅ ንጽህና። አላወቀች ተንጋላ ነው የተኛችው። በጀርባዋ ካልተኛች እንቅልፍ አይወስዳትም። አቤት ስትመች! ለፍቅር፣ ለጭካኔ፣ ለበቀል እንዴት ትመቻለች! ሳትነቃ ነው የማደርገው። አይኗን ሳትገልጥ ነው የምፈጽመው። ከነቃችማ እንዴት ይሆንልኛል? አይኗን አልችልም፣ ከንፈሮቿን አልችላቸውም፣ ፈገግታዋን አልችላቸውም። ሳትነቃ ነው መፈጸም ያለበት። እፍ ጥፊ አንቺ ሻማ አለው ኦቴሎ ጨለማውን ተገና አድርጎ። የለም የለም፣ መንቃት አለባት፣ መስማት አለባት፣ ማወቅ አለባት። በጭንቀቴ ትጨነቅ፣ በስቃይ ትሰቃይ፣ በቅናቴ ትንደድ። አዎ እየተቃጠለች ነው መሞት ያለባት። ልቤን አሳርረዋለች፣ አንጀቴን አቃጥለዋለች፣ ፍቅሬን በክለዋለች። ስለዚህ ትቃጠል፣ ትረር፣ ትበከል፣ እደሙዋ ውስጥ ትዋኝ። አሳያታለሁ፣ እያየችኝ እየሰማችኝ እንቅ አድርጌ ጸጥ አደርጋታለሁ። ኢትዮጵያዊ ኦቴሎ መሆኔን አሳያታለሁ። በጭራሽ አንቄ አልገላትም፣ አፍኜ አልገላትም። ጣሯን አረዝመዋለሁ፣ ሞቷን አራዝመዋለሁ። እንዴት ደስ ይላል! ስቃይን ማራዘም፣ ሞትን ማራዘም እንዴት ያረካል! እጆቿን አስራቸዋለሁ፣ እግሮቿን እጠፈግራቸዋለሁ፣ አፏን በካልሲ አፍነዋለሁ፣ ሴሰኛ አይኖቿን በሰለው ጩቤ ውልቅ ውልቅ አድርጌ አወጣቸዋለሁ፣ ከንፈሮቿን እቆራረጣቸዋለሁ፣ እኝክ አድርጌ እሰለቀጣቸዋለሁ፣ ሆዷን እከፍለዋለሁ፣ ሳምቧዋን፣ ጉበቷን፣ ኩላሊቷን ክትፍ አድርጌ እጎርሳቸዋለሁ። አዎ ጣሯን አራዝመዋለሁ፣ ሞቷን አራዝመዋለሁ፣ የሰራ አካሏን በልጭ ከአካሌ ጋር አዋህደዋለሁ። በችኮላማ አይሆንም፣ በቅጽበትማ አይሆንም። በዝግታ ነው መሞት ያለባት። እንዳየች እንደሰማች ገድያት ከኦቴሎ የተሻልኩ መሆኔን አረጋግጥባታለሁ። ኦቴሎ ጥቁር ነው፣ ጀግና ነው። ለክብሩ ሲል ዴዝዲሞናን አጠፋ፣ ለክብሩ ሲል ጠፋ። እኔም ጥቁር ነኝ፣ ጀግና ነኝ። ለክብሬ ስል ኤልሻዳይን አጠፋታለሁ። ኦቴሎ ነጩን እያጎ አመነ፣ መሐረቡን አመነ፣ ንጹህ ፍቅሩን አጠፋ። እኔም ሰማው። ማስረጃ አላስፈለገኝም፣ መሐረብ አላስፈለገኝም። እያጎይቱን አመንኳት። የኔ እያጎ ጥቁር ነች፣ አትዋሽም፣ አታታለለኝም። ስለዚህም አመንኳት። ኦቴሎ ለምን ጥቁር ሆነ? ሼክስፒር ለምን አጠቆረው? ኦቴሎ ጀግና ነው፣ ብልህ የጦር መሪ ነው፣ ሳይጠራጠር የሚያምን ብፁ ነው። ግን ኦቴሎ ጅል ነው፣ ሳያጣራ የሚገል ሳያጣራ የሚሞት ቂል ነው። ለዚሁን ሼክስፒር ጥቁር አድርጎ የፈጠረው? እያጎ ነጭ ነው፣ ብልህ ነው። ሊለም ፈልጎ ይሁን? ግን ባታደርገውስ? የሰማሁት ሁሉ ውሸት ቢሆንስ? ቁጭቱን እችለዋለሁ፣ ጸጸቱን እሸከመዋለሁ። አጣራለሁ፣ እዚህ እንደተኛች አጣራለሁ። ሳትነቃ ደርሼባት እንደነቃች አደርገዋለሁ። ስለዚህም ጸጥ ብዬ በአይኖቼ በረበርኳት፣ የሰራ አካሏን ፈተሽኩ፣ ውስጧን ቃኘው። ምንም አላገኘው። ነቃች፣ አይኖቿ ተከፈቱ፣ ግራና ቀኝ ተመለከቱ፣ አየችኝ። ውብ ፊቷ በፈገግታ በራ። መለስ ብላ ደንገጥ አለች፣ ወዲያው ሳቀች። ና የኔ ሸጋ፣ ና የኔ ገላ፣ ና የኔ ህይወት ብላ እጆቿን ዘረጋች። ውብ አይኖቿ ጠሩኝ፣ ውብ ከንፈሮቿ ተማጸኑኝ፣ ጡቶቿ እደረቷ ላይ ዘለሉ። መልስ አልሰጠኋትም። ደጋግሜ በአይኖቼ ፈተሽኳት፣ በህሊናዬ እውስጧ ገባው። ከንጽህናና ከታማኝነት ሌላ ሊታየኝ አልቻለም። የኢያጎይቱን ድምፅ እየተንደረደረ መጣ፣ በጆሮዬ ዘልቆ እጭንቅላቴ ውስጥ ገባ። አትሞኝ፣ አትታለል አለኝ።
አድርጓለች ፍቅርህን እምነትህን ክብርህን አሳልፋ ሰጣለች አለኝ ከምትወደው ጓደኛ ጋር ባልጋለች አለኝ በቃ በቃ አሁኑኑ መፈጸም አለበት አሁኑኑ የሞት ወይን ጠጇን መጎንጨት አለባት ምስኪን በንጹህ እንቅልፍ ውስጥ ሆና ስትታይ እንዴት ታሳዝናለች የውሸት ፈገግታ ሳይዋት መጣሁ ብዬ ካልጋው ወረድኩ ወደ ሳሎኑ ተንደረደርኩ ስለታሙን ጩቤ ከመሳቢያው ውስጥ አወጣው እፍ ጥፊ አንቺ ሻማ አለ ሰውየው እፍ ጥፊ ኢልሻዳይ እላታለሁ እኔ ደግሞ ኃጢያትሽ በደምሽ ይሰረያል ጩቤውን በጀርባዬ ሸፍኜ ገባው ተጠጋዋት እንደ በፊቱ እጆቿን ዘረጋች በብርሃን ፈገግታዋ ተቀበለችኝ የጩቤው ግለት ጀርባዬን አቃጠለው ሰውነቴ በፈላላብ ተጥለቀለቀ ልቤ ተሰለበ እጆቼ ተሽመደመዱ እምኗ ላይ ልውጋት እጡቶቿ መሃል አንገቷ ላይ አይኖቿ ውስጥ እምኗ ላይ ልውጋት መወሰን አቃተኝ ፈራው ፍቅርዬ የኔ ወለላ የኔ ጌታ ምን አመጣህልኝ አትደብቀው አሳየኝ አለችኝ በጀርባዬ ያዘልኩትን ሞት እንዴት አድርጌ ላሳያት አልቻልኩም በጭራሽ አልቻልኩም አይኖቹ አሸነፉኝ ከንፈሮቹ አሸነፉኝ ጭኖቹ አሸነፉኝ አትዬ አልኳት አይኖችሽን ጨፍኝ አልኳት ታዘዘችኝ ጩቤውን ደግኜ ተጠጋዋት ስለቱ እጦቶቿ መሃል ደረሰ እጆቼ ተንቀጠቀጡ ነፍሴ ተንሰፈሰፈች አልሆነልኝም ፈጥኜ ጩቤውን እትራሱ ስር ደበኩት ሌላ ስጦታ ወጣው ፈቅጄላት አይኖቿን ስትከፍት አየችው ሀብል ነው በከበሩ ድንጋዮች የተንቆጠቆጠ ሀብል ሁለመኗ ደስታ ሆነ ሁለመኗ ብርሃን ሆነ ንጽህናዋ አየለብኝ ውበቷ ገነነብኝ ፍቅሯ ነገሰብኝ ተሸነፍኩ ሳረጋግጥ ፍቅሩን በማጥፋቱ በነጩ እያጎ በቀላሉ በመታለሉ ኦቴሎን ንቀው ነበር አኮስሽው ነበር ለክብር ማጥፋት ምን ያህል ከባድ ነው ለክብር መጥፋት ምን ያህል አስፈሪ ነው አሁን ግን ኦቴሎን አደነኩት አከበርኩት